የተወደዳችሁ በመላ አለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች ይዘንላችሁ ተመልሰናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በጋዛ ጦርነት ዙሪያ አዳዲስ መረጃዎችን የምትሰም ይሆናል በቅድሚያም ዋና ዋናዎቹ በሰሜን ጋዛ ሐማስ አልተሸነፈም ወይንም አልጠፋም ሲሉ የአሜሪካ የጦርነት ተቆጣጣሪዎች አስተውቀዋል የሐማስ ብርጌዶች በሰሜን ጋዛ ከእስራኤል ጋር ውጊያ ሲያደርጉ የሚያሳይ ቪዲዮ ማሰራጅ ታዋል ኢስራኤል ሐማስን በሰሜን ጋዛ አጠፋዩት ብትልም ቡድኑ በአዲስ መልክ ውጊያ መጀመሩ ተገልጾዋለም ይህም ሐማስ ከሰሜን ጋዛ እንዳልወጣ ያሳያልም በሌላ በኩል በጋዛ የአየር ጥቃቱ ተጠናክሮ መቀጠሉ ተገልዋለም በኢስራኤል የአየር ጥቃት በደርዘን የሚቆጥር ሰዎች ተገድለዋል ሲል አልጀዚራ ዘግበዋለም በራፋ በተፈጸመ ጥቃት ቢያንስ አምስት ሰዎች ተገድለዋል በካን መኖሪያ ቤት ላይ በተፈጸመ ጥቃት ደግሞ ሰባት ሰዎች ተገድለዋል በርካቶች ቆስለዋል በአጠቃላይ ኢስራኤል በማከላዊ እና በደቡ ጋዛ የቦም ጥቃቶችና የምሬት ወረራዎችን አጠናክራ ስትቀጥል በአራት ሰዓት ውስጥ ቢያንስ መቶ አርባ ሰባት ሰዎች ተገድለዋል የፍልስጤን መንግስት የዜናው ኪል ዋፋ እንደዘገበው በደዋይ ጋዛ ካን ዩኑስ ከተማ በሚገኝ መኖሪያ ቤት ውስጥ ኢስራኤል በፈጸመችው ጥቃት ሰባት ሰዎች ሲገደሉ አምስት ከሟቾች መካከል ሴቶችና ህጻናት እንደሚገኙበት የአካባቢው ምንጮች ለዋፋ ተናግረዋል ይበንድ እያለ አለም አቀፍ የፍትሕ ፍርድ ቤት ኢስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመች ነው በሚለው ክስ ላይ አስቸኳይ ጊዜያዊ እርምጃዎች ለመከታተል በዛሬ ሁለት ክሶችን ማድመጥ ይጀምራል የኢስራኤል የፊት ሚኒስቴር ባለስልጣናት ለሃርቴት ጋዜጣ እንደገለጹት አለም አቀፍ ፍርድ ቤት በሀገሪቱ ላይ ትእዛዝ ይሰጣል ብለው ያምናሉ ነገር ግን በጋዝ ላይ የሚደረገውን ጦርነት ለማስቆም ከትእዛዝ በታች ይሆናል ብለዋል የፍርድ ቤቱ ማዘዣው ኢስራኤል ተጨማሪ ሰባዊ እርዳታ ወደ ተከበበው ክልል እንዲገባና ፍልስጤማውያን ወደ ሰሜናዊ ጋዛ እንዲመለሱ መፍቀድን ሊያካትት ይችላል በሌላ በኩል የእስራኤል ወታዶች ከጄኒን ለቀው የወጡት በተሽከርካሪዎች ላይ የፈንጂ ጥቃት በተፈጸመበት ወቅት ነው ሲለ አልጀዚራ ዘግቧዋል የአልጀዚራ የአረብኛ ዘጋቢዎችና የሀገር ውስጥ ሚዲያዎች በአልቁዱስ ብርጌድ እና በእስራኤል ወታዶች መካከል በተያዘው ዌስትባ ባንክ በጄኒን ከተማ ግጭት መፈጠሩን ዘግበዋል ዛሬ ጄኒንን የወረሩት የኢስራኤል ወታዶች ጥቃታቸውን የጀመሩት ተሽከርካሪዎችንና ህንፃዎችን በማውደም እንደሆነ ዘግባዋል አሁን ግን የእስራኤል ጦር ለቆ መውጣት ጀምሯል ብለዋል በተያዘ ዌስት ባንክ ውስጥ በሚከትሉት ቦታዎች የእስራኤል ወራና እስራ ተመዝግቧል በቤተልሔም በሚገኘው የዲሂሼ ስደተኞች ካምፕ ከቱልከረም በስተምስራቅ በምትገኘው አናታ ከተማ ወራ ተፈጽመዋል አንድ ሰውም ታስሯል እንዱም አንድ አባትና ልጁ ከራማላ በስተምራ በምትገኘው ቢተሎ መንደር ታስራዋል ከና ብሉስ በሰደቡ በቀሪዩትና ቤታ ከተሞች ሁለት ሰዎችም ታስረዋል በዝርዝር ወደምንመለከታቸው መረጃዎች ስናልፍ በሰሜን ጋዛ ሐማስ አልተሸነፈም ወይንም አልጠፋም ሲሉ የአሜሪካ የጦርነት ተቆጣጣሪዎች ተናግረዋል ሐማስ ተዋጊዎቹም በሰሜን ጋዛ ከሚገኙ ከኢስራኤል ወታደሮች ጋር እየተፋለሙ መሆናቸውን የሚያሳይ የቪዲዮ ምስል አውጥተዋል አሰራዊተዋል እንዲሁም ሐማስ አሁኑም በጋዛ ሰርጥ ውስጥ ጠንካራና የተቀናጀ የትእዛዝና ቁጥጥር አውታር መረብ እንዳ ያለው የጦርነት ተቆጣጣሪዎች ገልጸዋል የጦርነት ጥናት ኢንስቲትዩት አይስደብሊው ሐማስ ና ኃይሎች የታጠቁ የፍልስጤም ቡድኖች በኢስራኤል ወታዶች ላይ ጥቃት ማድረሳቸውን ቀጥለዋል ብለዋል በሰሜናዊ ጋዛ ሰርጥ ውስጥ ያሉት 12 የሃማስ አለቆች መደምሰሳቸውን የኢስራኤል ጦር ገልጾ እንደነበር ይታወቃል የሃማስ ወታደር ኃይሎች በዚህ ጊዜ አልተሸነፉ ወይንም አልወደሙም ሲል ደብሉ በመጨረሻው የጦር ሜዳ ግምገማው ገልጸዋል ከሌሎች ሶስት የታጠቁ ብኖች የተውጣጡ የፍልስጤም ተዋጊዎች ሮብለት በማዕከላዊ ጋዛ በእስራኤል ወታደሮች ላይ ጥቃት ማድረሳቸውን የቀጠሉ ሲሆን በድባይ ካን ዩኑስ ጦርነቱም ቀጥሏል ረቡለት ከጋዘ ወደ ኢስራኤል የተተኮሰ ሮኬት የሌለ ሲሆን በደቡብ ሊባኖስ ሲዝቦላ ናይሎች ተዋጊዎች በሰሜና እስራኤል ላይ ሁለት ጥቃቶችን ፈጽመዋል ይበንድ እንዳለ ከእስራኤል ጋር ያለው ውጥረት እየተባባሰ በመምጣቱ የሆዋይትሃውስ ልዩ መልእክተኛ ሊባኖስን ሊጎበኙ ነው ተብሏል የአሜሪካ ፕሬዝደንት ጆ ባይደን ከፍተኛ አማካሪ መረጋጋት ወደ ነበረበት ለመለስ ዛሬ በሊባኖስ ዋና ከተማ በይሩት ከሚገኙ ባለሥልጣናት ጋር እንደሚገናኙ የዩኤስ ብሔራዊ የ

ምክር ቤት ቃል አቀባይ ተናግረዋል ዩናይትድ ስቴትስ ወደ ሊባኖስ የተስፋፋ ያለውን ግጭት እንደ ማትደግፍና የእስራኤልና የሊባኖስ ዜጎች ወደ ቤታቸው ተመልሰው በደህንነት እና በተረጋጋ ሁኔታ እንዲኖሩ ሁሉንም ዲፕሎማሲ አማራጮችን ማሟጠጥ ቀጥላለች ብለዋል ቃል አቀባዩ በሊባኖስ በኢስራኤል ጦርና በሂዝቦላ መካከል ድንበር ዘለል ግጭት ወደ ሁሉን አቀፍ ጦርነት ሊሸጋገር ይችላል የሚል ስጋት መኖሩ አልጀዚራ አልጄዚራ ዘግቧል በተለይ በዚህ ሳምንት በኢራን በሚደገፈው ቡድን ውስጥ ከፍተኛ ወታ ዳዛጆችን ከገደለች በኋላ ውጥረቱ ጨምሯል ከጋዛ ጦርነት መጀመር አንስቶ ኢስራኤል በድሮን ጥቃት በርካታ የህዝቦላ አባላትና አመራሮችን ገድላለች በሌላ በኩልም የዓለም ጤና ድርጅት ኃላፊ ኢሳይ ወደ ሰሜናዊ ጋዛ ሰባዊ አገልግሎት እንዲሰጥ እንድትፈቅድ ጠይቀዋል የዓለም ጤና ድርጅት ኃላፊ ቴድሮስ አድሃኖ ኢስራኤል በድርጅታቸውና በሰሜን ጋዛ ሰባይ እርዳታ ለማረዝ በሚሹ ሌሎች ቡድኖች የሚቀርብላት ጥያቄ እንድትቀበልና እንድታጸደቅ ጠይቀዋል የዓለም ጤና ድርጅት ኢስራኤል የጉዞ ጥያቄዎችን ውድቅ በማድረጓና የተባቡት መንግስታት ድርጅት ድጋፎችን ለማቅረብ የተጠበቀ መተላለፊያ ስሌለ ወደ ሰሜናዊ ጋዛ ሊያደርግ የነበረውን ስድስት ተልኮ ለመሰረዝ መገደዱንም ገልጸዋል በሌላ በኩል የአሜሪካ ከፍተኛ ዲፕሎማት ብሊንከን ከአባስ ጋር ተገናኝተው በፍልስጤም ግዛት ዙሪያ ተወያይተዋል አንቶኒ ብሊንከን ግሪክን ቱርክን ዮርዳኖስን ኳታርን ሳድ አረቢያንና ኢስራኤልን የጎበኙበትን የቀጠለው ጉብኝት ሲያጠናቅቁ የፍልስጤም ባለስልጣን መሪ ማህሙድ አባስን ረቡ አነጋግረዋል የብሊንከን ጉብኝት በራማላ በተያዘ ዌስት ባንክ የተቃውሞ ሰልፎችን አስነስቷል ብዙ ተቃዋሚዎች የዩኤስ ልዑክ አንቀበልም የሚሉ ምልክቶችን በሚያዝ ኢስራኤል በጋዝ ላይ በፈጸመችው ጥቃት ተከሳሽ ና ሲሉ ከሳዋል ሁለቱ በጋዛ ውስጥ የዜጎችን ጉዳት ለመቀነስ እየተደረጉ ያሉ ጥረቶችንና በመላው ጋዛ ለፊልስጤም ሲቪሎች የሰብዊ እርዳታን ለማፋጠንና ለማሳደግ በሚደረጉ ጥረቶች ላይ ተወያይተዋል ሲል የሆይት ሀውስ መግለጫ ገልጿዋል ይህ የኢስራኤል ጦር በካን ያገኘውን ግዙፍ ዋሻ አሳይቷል ለሲኤንኤን ጋዜጠኞችም አስጎብኝተዋል ሴንን ከጋዛ እንደዘገበው ዘጋቢዎቹ በኢስራኤል መከላከያ ስራዊ ታጅበው ሁለት ጊዜ ወደ ዋሻው ገብተዋል ጋዜጠኛ ከአይዲፍ ጋር ለመስራት እንደ ቅድመ ሁኔታ በጋዛ የተቀረጹ ምስሎችን ለኢስራኤል ወታዶች ለደህንነት ግምገማ ማቅረብ አለባቸው ተብሏል ሲኤንኤን መጨረሻ ሪፖርቱን ለአይዲፍ አላቀረበም ነገር ግን የ ايديتوريال ቁጥር እንደቀጥለ ነው ብሏል በዱባይ ጋዛ በሚገኘው በካኒኑስ ጎዳናዎች ላይ የጦርነት መባባስ መኖሩን ገልጿል ሲኤንኤን በኦክቶበር 7 ከ1200 በላይ ሰዎችን የገደለውና ና ጦርነት በጋዛ እንድትጀምር ካስከትለው የሐማስ ጥቃት በኋላ ወደ መቶ የሚጠጉ ቀናት ውስጥ የተከሰቱት በጣም ከባድ ውጊያዎች በከተማ ህንፃዎች ከፍተኛ ጉዳት አድርሰዋል ከሶስት ወራት በላይ በዘለቀው በጋዛ ጦርነት ቢያንስ 23 ሰዎች ተገድለዋል ሲልም በሃማስ የሚመራው የጤና ጥበቃ ሚኒስቴር አስታውቋል ለዓለም አቀፍ ሚዲያ ጋዛ ለመድረስ አስቸጋሪ በመሆኑ ሲኤንኤን እነዚህን ቁጥሮች በተናጥል ማረጋገጥ አልቻልኩም አለም ነገር ግን እየደረሰ ያለው እልቂት የኢስራኤል መከላከያ የሐማስ ዋና መሽግ ብሎ ከገለጸው ከተማ ቡድኑን ለማባረር የሚያደርገው ጥቃት አካል ነው የአይዲፍ ዲቪዥን አዛዥ ዳን ጎልድፋስ በሐማስ ታግተው ከነበሩት ከሁለት መቶ የሚበልጡ ሰዎች መካከል አንዳንዶቹ በካን ዩኑስ እምብር ስር ባሉ ዋሻዎች ውስጥ ተይዘው እንደሚገኙ ያምናሉ የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውን ምልክቱን በመጫን ኢትዮ ሚዲያ ቤተሰብኑ